ውድ ተመልካቾች አሁን የምንመለከተው የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ነው። ቁጥር 14 ማለትም ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በመካከላችን አደረ እኛም አንድ ልጅ በአባቱ ዘንድ እንዳለው አይነት ክብር የሆነውን ክብሩን አየን የሚለውን ክፍል ነው። ይሄ ክፍል የክርስትና እምነት መሰረት ነው። ብዙ ሃይማኖቶች የሚወዛገቡበት በወንጌላውያን አማኞችም እንኳን መካከል የተዛቡ እጸጽ የሞላባቸው ትምህርቶች የሚነሱበት የሚወጡበት መሰረት የሆነ ክፍል ነው። ስለዚህ ይህንን ክፍል በሚገባ ለማብራራት ከዚህ በኋላ በሚኖረን 3 ተከታታይ ትምህርት ውስጥ ወይም በ3 ሳምንታት ውስጥ የምናየው ይህንን አንድ ክፍል ይሆናል። ስለዚህ ሌሎቹ በክፍል የተለያዩ ናቸው፣ በርዕስ የተለያዩ ናቸው። ይህን ግን አንድ ክፍል በ3 ሳምንት ውስጥ በመደዳ ስለሚቀርብ እንድታስተውሉት ብዬ ነው። እግዚአብሔር ይባርካችሁ። እንደምታውቁት የዮሐንስን ወንጌል እየተማርን ያለነው ምዕራፍ 1 ላይ ነን። ዛሬ ቁጥር 14ን በሚገባ በጥልቀትና በስፋት እንዳስሳለን። አነበውና ክፍሉን አጭር ጸሎት ከጸለይን በኋላ በቀጥታ ወደ ትምህርታችን እንዘልቃለን። ቃልም ሥጋ ሆነ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። እንጸልይ። ቅዱስ አባት የዘላለም አምላክ እግዚአብሔር ሆይ፣ አንተ ራስህን እንደ መግለጥ የሚያስደስት ነገር የለም። ይልቁንም ለሰው ልጆች ራስህን መግለጥ ትወዳለህ፣ በመታወቅ ደስ ይልሃል። እውነትም ደግሞ ሰው ሊያመልክህና ሊያደንቅህ የሚችለው ባወቀህ መጠን ነውና፣ እግዚአብሔር ሆይ በዚህ ሰዓት ልጅህን ኢየሱስ ክርስቶስን እንድትገልጥልን እንለምንሃለን። ከአብ በቀር ወልድን የሚያውቅ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ ማንም የለም ተብሎ እንደተጻፈ ወልድን የምታውቅ አንተ ብቻ ነህና በመንፈስ ቅዱስ አማካይነት ዛሬ ግለጥልን። አሜን። ቃልም ሥጋ ሆነ። የትኛው ቃል? ምንድን ነው ይሄ ቃል? ከዚህ ቀደም ተመልክተነዋል በደንብ። ግን አሁንም ቢሆን ይሄንን ቁጥር 14ን ስንፈታ ወደ ላይ ሄደን ከቁጥር 1 ጀምሮ እስከ 5 ድረስ ስለ ቃል ሐዋርያው ዮሐንስ ወንጌላዊ ዮሐንስ የጻፈውን ማየት እንገደዳለን። ከዘላለም የነበረው በመጀመሪያው በበረሽት የነበረው ዘላለማዊው በእግዚአብሔር ዘንድ የነበረው ማለትም ከአብ ጋር የነበረው አብ ያይደለው ግን ከአብ ጋር የነበረው እርሱ ራሱ እግዚአብሔር የሆነው ከአብ የተለየ ግን ከአብ ጋር አንድ የሆነ በአካል የተለየ በመለኮት ግን አንድ የሆነ የተፈጠረ ነገር ሁሉ የተሰራ ነገር ሁሉ የሚታይ የማይታይ በምድር በሰማይ አለቅነት ስልጣን ጌትነት ሁሉ ሕያው ግዑዝ ፍጥረት ያለ እርሱ ያልተፈጠረ ምንም እንኳ ሐሳቡ ትልሙ ምክሩ ፈቃዱ የአብ ቢሆንም ነገር ግን አብ ያን ትልሙን ሐሳቡን ምክሩን ፈቃዱን በእርሱ በኩል ብቻ ያደረገ ለሆኑት ነገሮች ሁሉ መኖር ምክንያት የሆነ መገኛ የሆነ አድራጊ ፈጣሪ የሆነ እሱ ቃል ሎጎስ
ደግሞም በጥንት ዘላለም ውስጥ ከአብ የተካፈለው በእርሱ ውስጥ የሚኖር ህይወት ያለው ያም ህይወት ደግሞ አንድ ነጠላ ህይወት ሳይሆን የሚካፈሉት ህይወት ብዙዎች ሊካፈሉት የሚችሉት ህይወት ከአንድ በላይ የሆኑ አካላት ያለምንም ገደብ የቁጥር ልክ መጠን ሊካፈሉት የሚችሉት ህይወት እርሱ መንፈስ ቅዱስ በውስጡ ያለ ደግሞም ማካፈል መስጠት ይህንን ህይወት ማካፈል የሚችል ደግሞም ይህ ህይወት ከመላእክትም ከሰማይ መላእክት ከምድርም ፍጥረታት ሁሉ ይልቅ ለሰው ልጅ ብቻ የተወሰነ የሰው ልጅ ሊካፈለው የተወሰነ ይህንን ህይወት የሚሰጥ ይሄ ህይወት ደግሞ ብርሃን የሆነ ህይወት እውቀትን የሚሰጥ ዓለማወቅን የሚሽር ጨለማን የሚገፍ ሰው ታውቆ ሊያልቅ የማይችለውን እግዚአብሔርን መለኮትን እንዲያውቅ የሚያስችል ብርሃን ያለው ይህ ሎጎስ ይህ ቃል ስጋ ሆነ ነው የሚለን ወል ሎጎስን ወንጌላዊ ዮሐንስ የሚጽፍላቸው አይሁዳውያን ያቆታል በደም ነው ያቆት ሎጎስን በዚያ ዘመን የነበሩ የግሪክ ፍልስፎች የግሪክ ሰዎች የግሪክ ሊቃውንት የግሪክ ህዝብ ያቆታል ስለዚህ እስከ ቁጥር 13 ድረስ ስለ ሎጎስ የተጻፈው ነገር ብዙ አይቸግራቸው ምክንያቱም ሎጎስ በፈጣሪና በፍጥረት መካከል ያለ ኤጀንት ነው ለተፈጠሩት ነገሮች ሁሉ ምክንያት ነው ሰበብ ነው የሚለውን ግሪኮቹ ይቀበላሉ ምንም ችግር የለባቸው ለሁለቱም ግን ለአይሁድም ለግሪኩም ግር የሚለው ከባድ ነገር ምንድነው አሁን እዚህ ቁጥር 14 ላይ ያመጣው ይህ ሎጎስ ስጋ ሆነ የሚለው በተለይ በግሪክ ፍልስፎች ዘንድ ስጋ ቁስ ነው ቁስ የተጠላ ነው የመንፈሳዊው ተቃርኖ ነው ስለዚህ አምላክ መንፈስ ነው ሰው ስጋ አለው ቁስ ነው ወይም በቁሳዊው ዓለም ውስጥ ይኖራል ስለዚህ በዚህ ምክንያት በይሄ ዱዋሊዝም ብለው የሚሉት ይሄ የመንፈስና የስጋ ዓለም ብለው የሚለዩት እና ይሄኛውን እንደርኩስ ያኛውን እንደቅዱስ የሚቆጥሩት ፍልስፍና አመለካከት አላቸው ከዚህ የተነሳ በምንም አይነት ሰው ሲሞት ከዚህ እስር ቤት ከዚህ ስጋ ከሚባለው ነገር ተላቆ ወደ መንፈሳዊ ዓለም ይሄዳል ያርፋል ፎይላል እንጂ በምንም አይነት አምላክ ወደዚህ ስጋ ይመጣል የሚል አመለካከት ፈጽሞ የለም በዚያ ዘመን ለነበረው ፍልስፍና ባዕድ ነው ይሄ የግሪኮቹ ነው አይሁድም ቁርጠኛ የሆነ አመለካከት አላቸው በምንም አይነት ሰው አምላክ ሊሆን አይችልም አምላክም ሰው ሊሆን አይችልም ስለዚህ ዱብዳ ነው ወንጌላዊ ዮሐንስ እዚህ ጋር የሚያወርደው ይህ ቃል ይህ ሎጎስ ስጋ ሆነ እዚህ ጋር አንድ ልብ ማለት ያለብን ነገር ሆነ ብሎ የሚለው ስጋ ለበሰ አይደለም ያለው ስጋ ለበሰ ቢሆን የሆነ ላዩ ላይ ስጋ ጨመረ አይነት ነገር ነው አይነት ትርጉም ነው የሚሰጠን ወይም ደግሞ ሰው ሆነም አይደለም ያለው ቃልም ስጋ ሆነ ነው የሚለን ሆነ የሚለው ቃል ትኩረት የሚስብ ነው ምክንያቱም ትዝ ይላችሁ እንደሆነ ምራፍ 1 ቁጥር 1 ጀምሮ ስንመለከት በመጀመሪያው ቃል ነበረ ይላልና ነበረን አይተናል ታስታውሱ እንደሆነ ምክንያት አለን ነበረን ያየነው ዝቅ አልንና ደግሞ ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረን አይተናል ዛጋ ለምን እንደው ትኩረት ሰተን ያየናቸው የቁጥር 1 የሎጎስ ነበረና
የቁጥር 6ቱ የመጥምቁ ዮሐንስ ነበረ ይለያያሉ። የሎጎስ ነበረ ኤሚ የሚል የግሪክ ቃል ነው። ምንድነው? ቀድሞም ነበረ ማለት ነው። ነገር ግን የዮሐንሱ ነበረ የመጥምቁ ዮሐንስ ነበረ ጊኖማይ የሚለው የግሪክ ቃል ነው። እሱም ደግሞ ወደ መኖር መጣ ሆነ የሚል ነው። በጣም በዓላማ በእቅድ የገቡ ግሶች ናቸው እነዚህ። ዝም ብለው የተቀመጡ አይደሉም። አሁን ስንመጣ ከላይ በመጀመሪያው ቃል ነበረ ኤሚ የሚለውን ቃል ተጠቅሞ ወንጌላዊ ዮሐንስ ቁጥር 14 ላይ ግን ሲመጣ ቃልም ሥጋ ሆነ የሚለውን ያላፊ ጊዜ ነው። ነገር ግን ጊኖማይ ነው የሚለን፣ ማለትም ወደ መሆን መጣ። የቃል መኖር ዘላለማዊ ስለሆነ የተጠቀመው አስቀድሞም ነበረ የሚለውን ነው። ግን የቃል ሥጋ መሆንን ከጊዜ በኋላ የሆነ ስለሆነ፣ በጊዜ ውስጥ የሆነ ስለሆነ ወደ መሆን መጣ ወይም ጊኖማይ የሚለውን ይጠቀማል። ኦኬ፣ እዚህ ጋር ሥጋ ሆነ ነው የሚለው። ሥጋ ሳርክስ፣ በእርግጥ እንግሊዘኛው ኢንካርኔሽን የሚለው የወሰደው የካርን የሚለውን ወይም ካርናል የሚለውን የግሪኩን ቃል ነው። ላቲኑም ከዛ ጋር ይስማማል። ካርን ማለት ሥጋ ማለት ነው። ስለዚህ እዚህ ጋር ግን የምንመለከተው ሳርክስ የሚለውን ነው። ይሄንኑ ቃል ለምሳሌ ሮሜ ምዕራፍ 1 ቁጥር 3 ላይ እናገኘዋለን። ምንድን ነው የሚለው? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳትም መጽሐፍት ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ይላል። ልብ በሉ፣ እንደ ሥጋ ከዳዊት ዘር ስለተወለደ ይላል። አኮርዲንግ ቱ ዘ ፍሌሽ፣ እንደ ሥጋ። ስለዚህ ኢየሱስ ክርስቶስ በሥጋ ቃል ሥጋ ሆነ የሚለውን የወንጌል መልእክት ጳውሎስም በሮሜ ምዕራፍ 1 ቁጥር 3 ላይ ያነሳዋል። ምዕራፍ 8ም ላይ ያነሳዋል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር አንድያ ልጁን በኃጢአተኛ ሥጋ ምሳሌ ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። ሥጋ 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 የሚል እዛ ጋር እናያለን። ስለዚህ ጌታ ኢየሱስ ክርስቶስ በኃጢአተኛ ሥጋ ምሳሌ፣ ኃጢአት የለበትም፣ ግን በዛ ምሳሌ እንደመጣ ይነግረናል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ንም ስንመለከት ተመሳሳይ ነገር ነው የምናገኘው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በዓለም የተሰበከ፣ በአሕዛብ የታመነ፣ በክብር ያረገ ብሎ ይደመድመዋል። ስለዚህ የመጀመሪያው በሥጋ የተገለጠ ነው የሚለው። ስለዚህ ይሄ ቃል የሚነግረን ቃል ሥጋ መሆኑን ነው። መልካም። እዚህ ጋ የብዙ ሃይማኖቶች በዓለም ላይ ስህተት የሚከሰተው እዚህ ጋ ነው። ለምሳሌ አሁን ሙስሊሞች ሊቀበሉት የማይችሉት ነገር እግዚአብሔር ልጅ አለው የሚለውን ነገር በፍጹም መቀበል አይችሉም። ለምንድን ነው የማይችሉት? ምክንያቱም የሚያስቡበት መንገድ ነው። የሚያስቡበት መንገድ በጣም የሚገርም ነው። ማለት ሰው መቼ ካልተገለጠለት ካልበራለት ያንን ሊያውቅ ያንን ሊረዳ አይችልም። እንዴት ነው የሚያስቡት? እግዚአብሔር ፈጣሪ ከማርያም ጋር ግንኙነት አድርጎ ልጅ ወለደ፣ እንዴት እንዲህ ሊሆን ይችላል ብለው ያንን በጣም ተጸይፈው ነው የሚመለከቱት።
ነገር ግን እግዚአብሔር ከማርያም ልጅ አልወለደም። ነገር ግን በማርያም ማህፀን ውስጥ ቃል ሎጎስ ስጋ ሆነ። ይህንን በደንብ መገንዘብ ያስፈልጋል። የሚገርመው ነገር እዚህ ጋ አሁን በኦርቶዶክስ ተዋህዶ አማኞች ዘንድ የሚታመነው ምንድን ነው? ቃል ስጋ ሆነ በሚለው ውስጥ ሁለቱ ተዋህደዋል። ማለትም አምላክ መለኮትና ስጋ፣ አምላክና ሰውነት ተዋህደዋል። እንዲያውም አንዳንዶቹ በጣም ወደ ጥግ ይወስዱትና እሳትና እንጨት አይነት የሰው ተፈጥሮ የእንጨት ተፈጥሮ፣ የመለኮት ተፈጥሮ የባህሪ ደግሞ እሳት ሆኖ ልክ እሳት እንጨቱን እንደሚበላው እንደሚወጣው እንደዚሁ የመለኮት በስጋ ውስጥ አድሮ ያን ሰውነቱን ኮንሲዩም አድርጎታል፣ ውጦታል ብለው ያስባሉ። ወደ ዋች ታወሮች ወይም ጀሆቫ ዊትነስ ብለው ራሳቸውን የሚጠሩትን ስንመለከት ምንድን ነው የሚያደርጉት? በተለይ ምዕራፍ 1 ቁጥር 1 ላይ ወይም ቁጥር 2 3ን ስንመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ዮሐንስ ሆን ብሎ ለመለየት፣ ምክንያቱም እግዚአብሔር ሲል በአንድ በኩል አብንም እያለ ነው፣ በእግዚአብሔር ዘንድ ነበረ ሲል፣ እንደገና ደግሞ ቃልም እግዚአብሔር ነበረ ሲል ወልድን ነው። እሱ ለመለየት ብሎ አንደኛው ላይ አርቲክል ተጠቅሟል፣ አንደኛው ላይ አልተጠቀመም። ይሄንን ያደረገው ዮሐንስ ሁለት ስለ ሁለት አካላት ስለሆነ ስለ ሁለት የስላሴ አካላት ስለሆነ የሚናገረው ለመለየት ነው። ነገር ግን እነዚህ ጆሆቫ ዊትነስ የሚባሉት ምንድን ያደረጉት? አንደኛው ላይ አርቲክል ስላለ እውነተኛው አምላክ እሱ ነው፣ አብ ነው። እዚኛው ግን አርቲክል ስለሌለው፣ አርቲክል ማለት አንድን ቃል በግሪክ ቋንቋ ዋናነቱን ለማሳየት የሚገባ ነው። ለምሳሌ አሁን በግሪክ ስንመለከት አርቲክሎች አሉ፣ ወደ 26 የሚጠጉ አርቲክሎች ነው ያሉት። እንግሊዘኛ ግን እነዚያን አርቲክሎች ስለሌሉት ምንድን ነው የሚያደርገው? ካፒታል ሌተር እና ስሞል ሌተር ይጠቀማል። አፐር ኬዝ እና ሎወር ኬዝ የምንለውን። ለምንድን ይሄን የሚያደርገው? ለምሳሌ በካፒታል ሌተር ጂ ሲጻፍ ጎድ ከሆነ እግዚአብሔር ነው፣ በስሞል ሲጻፍ ደግሞ ጣዖት ነው። ስለዚህ እነሱም አርቲክል ስለሌለ አሁን አምላክ ነው፣ ከዘላለም የነበረ ነው፣ ግን አነስ ያለ ነው ከአብ ብለው ይላሉ። የተሳሳተ ነው። ምክንያቱም በጣም ግልጽ በሆነ መንገድ ይሄ ክፍል ኢየሱስ ክርስቶስ ዘላለማዊ መሆኑን ማለት ሎጎስ ዘላለማዊ መሆኑን ሎጎስ ፈጣሪ መሆኑን በአስገራሚ ሁኔታ በግልጽ ይነግረናል። ያ ብቻ አይደለም። ኦንሊጂስቶሶች ጋር ስንመጣ ያው ራሱ በሰማይ የነበረው አብ ወደ ምድር ሲመጣ ራሱ አንድ ራሱ ወደ ምድር ሲመጣ ደግሞ ወልድ ሆነ። ከዚያ በኋላ ደግሞ ወደ ሰማይ አረገና ተመልሶ ደግሞ መንፈስ ቅዱስ ሆኖ መጣ። ይሄን ሁሉ የሚሆነው አንዱ ነው ብለው ይላሉ። ሶስቱን ዲስቲንክቲቭ የሆኑ የተለያዩ አካላትን ይክዳሉ። እዚህ ጋር ነው የብዙዎች ስህተት ያለው። ነገር ግን ወገኖቼ ይሄን ቃል ስንመለከት በጣም ወሳኝ ስለሆነ ቃልም ስጋ ሆነ ነው የሚለው ምን ማለት ነው? ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በመክበኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። እዚህ ጋር ማወቅ ያለብን ቃል ስጋ ሆነ ማለት ቃል ሎጎስ ሎጎስነቱን ትቶ አምላክነቱን ትቶ ዘላለማዊነቱን ትቶ ፈጣሪነቱን ትቶ ሁሉን ቻይነቱን ትቶ ስጋ ሆነ እያለን አይደለም። በፍጹም አምላክ አምላክነቱን ሊተው አይችልም። ስለዚህ አምላክነቱ እንዳለ ሆኖ መለኮትነቱ እንዳለ ሆኖ ስጋ ሆነ ነው የሚለው። እዚህ ጋር ስጋ መሰለ አይደለም የሚለን
ወይም ስጋ ለበሰ አይደለም ይለው። ምክንያቱም አንደኛ ዮሐንስን በመናጠናበት ጊዜ ይሄው ዮሐንስ የዚ ወንጌል ጻፊ እዛ ጋር የሚሞግታቸው ያሰት አስተማሪዎች ነበሩ። ምክንያቱም ክርስቶስ በስጋ አልመጣም፣ ነገር ግን በስጋ የመጣ መሰላቸው፣ ደቀመዛሙርቱ መሰላቸው። በቀደም በቃ ልክ ሲያወራቸው ሲያናግራቸው አብሯቸው ሲበላ ሲጠጣም ሲል መሰላቸው ስለሚሉ በግሪክ ቋንቋ የዛ አስተምሮ ስም ያሚው ራሱ መምሰል ማለት ነው። መምሰል ምክንያቱም ደጋግመው መሰላቸው ስለሚሉ ደቀመዛሙርቱ አልመሰላቸው፣ በስጋ ነው የመጣው። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን፣ ህይወት ተገለጠ አይተንማል እንመሰክርማለን፣ በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ህይወት እናወራላችኋለን ይላል። የዳሰስነው ነው የሚለው ያየነው ነው የሰማነው ነው። ስለዚህ ስጋ ሆኗል። ግን ስጋ ሲሆን ደግሞ ቃልነቱን ሳይተው ነው። ለዚህ ማስረጃዎች ልንገራችሁ። ለምሳሌ ማቴዎስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? ስለ ኢየሱስ ክርስቶስ አወላለድ ሲናገር በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅ ትወልዳለች ስሙንም አማኑኤል ይሉታል። ስለዚህ ኢየሱስ ክርስቶስ ቃል ስጋ ሆነ ማለት አማኑኤል ማለት ነው። አማኑኤል ማለት ምን ማለት ነው? አማኑኤል ማለት እግዚአብሔር ከእኛ ጋር አደረ ማለት ነው። እግዚአብሔር ከሰው ጋር አደረ። ስለዚህ ኢየሱስ ክርስቶስ ስጋ ሲሆን እግዚአብሔር ነው በሰዎች መካከል ያደረው፣ እግዚአብሔር ነው በሰዎች መካከል የተመላለሰው። ደግሞም ዝቅ ብለን ስንመለከት ቃልም ስጋ ሆነ ጸጋ ነው ተሞቶ መካከላችን ያደረ አንድ ልጅም ከአባቱ ዘንድ ያለው ክብር የሆነውን ክብሩን አየን ይላል። ስለዚህ ክብሩን ካዩ እና ከመሰከሩ ምንድን ነው የሚያሳየው? ጥሎት አይደለም የመጣው፣ አብሮት ነበር። ኦኬ። ስለዚህ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። እዚህ ጋር ትንሽ የትርጉም ማስተካከያ ያስፈልገናል። ኢን የሚለውን የኛ የአማርኛው መጽሐፍ ቅዱስ ተርጓሚዎች በእኛ ብለው ተርጉመውታል። ነገር ግን ሌሎች በየትኛውም ቋንቋ ልታዩ ትችላላችሁ፣ በአዲሱ መደበኛ ትርጉም፣ በእንግሊዘኛ፣ በየትኛውም ትርጉም ኢቨን በትግረኛም በኦሮምኛም በተለያየ መጽሐፍ ቅዱሶች ልታዩ ትርጉሞች ልታዩ ትችላላችሁ። በጣም ጥሩ ነው ማየት። በሁሉም የሚለው ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በመካከላችን አደረ ነው የሚለው። ትክክለኛው ትርጉም ይሄ ነው። ለምን እንዲያውም አንድ የእንግሊዘኛ ትርጉም በመካከላችን አደረ የሚለው ምን ይለዋል? The word became flesh and tabernacled among us. He tabernacled. Tabernacle ምን ማለት ነው? Tabernacle ማለት ባጭር ቃል የማደሪያው ድንኳን ስያሜ ነው። ድንኳኑን ጣለ በመካከላችን ማለት ነው። ታብርናክል እንደምታስታውሱት የተለያየ ስም አለው። የመገናኛው ድንኳን፣ የማደሪያው ድንኳን፣ የምስክሩ ድንኳን። ምንድን ነው የሚመሰክረው? እግዚአብሔር በሰዎች መካከል ማደሩን የሚመሰክር ስለሆነ የምስክር ድንኳን ይባላል። ሰማይና ምድር የሚገናኙበት መንፈሳዊና ግዑዙ የሚገናኙበት ስለሆነ የመገናኛ ድንኳን ይባላል። እግዚአብሔር በሰዎች መካከል የሚያድርበት ስለሆነ የማደሪያው ድንኳን ይባላል። እነዚህ ሶስቱም ስሞች ይህንን ነው የሚያሳዩት። ምንድን ነው ዮሐንስ እያለው? ያ የእስራኤል ልጆች ከግብፅ ምድር ከወጡ በኋላ እግዚአብሔር በምድረ በዳ ለሙሴ የተናገረው በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ ያለውና ከነሱ በመጣ ስጦታ የተሰራው የማደሪያው ድንኳን ያ በምድረ በዳ በሚጓዙ ጊዜ ይነቃቀልና ይሸከሙት የነበረው በኋላም ደግሞ ደመናው ሲቆም ይሰካኩት ይተክሉትና ያመልኩበት የነበረው የማደሪያ ድንኳን በኋላ ቆይቶ ምናልባትም ወደ ከነአን ከገቡ ከአንድ ሺህ ዓመት በኋላ ወይም ከአብርሃም ከአንድ ሺህ ዓመት በኋላ ምናልባት
በሰለሞን ቤተ መቅደስ የተለወጠው የማደሪያው ድንኳን። እዚህ ጋር መጠቀም የፈለገው ድንኳኑን ነው፣ መቅደሱን አይደለም። ምክንያቱም መቅደሱ ህንፃ ነው፣ ይሄኛው ደግሞ ከአስቆጣ ቁርበትና ከቀይ በግ ቁርበት የሚሰራ ድንኳን ነው። ኦኬ። ስለዚህ ያ የማደሪያ ድንኳን ምንድን ነበር ብሎ ለሚጠይቅ ሰው ይኸው ኢየሱስ ክርስቶስ ነው። ምክንያቱም ቃልም ስጋ ሆነና በመካከላችን አደረ ብሎ ይለናል። በጣም ጥሩ። እዚህ ጋር ስለ ማደሪያው ድንኳን በደንብ ማወቅ ያለብን ይመስለኛል። ጥቂት ነገር ላንሳላችሁ። የማደሪያው ድንኳን እሳቤ ዘፍጥረት ላይ የነበረ ነው። ዘፍጥረት ምዕራፍ አንድና ሁለትን ሄደን ስንመለከት የምናየው ያንን የማደሪያውን ድንኳን ምሳሌ ነው። እሱን አሁን ብዙ አላብራራላችሁም፣ ግን ሰማይና ምድር የሚገናኙበት ማለት ነው። ድንኳኑ ሁለት ክፍል ነበረው፣ ቅድስት የምትባል ቅድስተ ቅዱሳን የሚባል ሁለቱ ተጋጥመው ነው አንድ ድንኳን የሆነው። ስለዚህ ፊተኛይቱ ድንኳንና ኋለኛይቱ ድንኳን ይለዋል ዕብራውያን 9 ላይ ሄዳችሁ ብትመለከቱ ምንድን ነው የሚያሳየን? አንደኛው ውስጥ እግዚአብሔር ነው ያለው፣ ሰማይ ነው ያ። አንደኛው ውስጥ ደግሞ ካህናት ዕለት ዕለት እየገቡ የሚያገለግሉበት ነው፣ ምድርን የሚያሳይ ነው። ግን ምድር ሲባል መላውን ምድር ሳይሆን ከምድር የተቀደሰ የተለየ የተመረጠ ስፍራ፣ ለሰማይ ቅርብ የሆነ ስፍራ ማለት ነው። የዛ ተምሳሌት ነው። ኦኬ። ኢየሱስ ክርስቶስ ስጋ ለብሶ ይመጣል። እዚህ ጋር ምን ይለናል? ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። ልክ በምድረ በዳ የእስራኤል ልጆች አራት ነገድ በዚህ ሶስት ነገድ በዚህ ሶስት ነገድ በዚህ ሶስት ነገድ በዚህ ሶስት ነገድ በዚህ በሰሜን በደቡብ በምስራቅና በምዕራብ ሶስት ነገድ የሆኑና 12 ነገዶች መሀላቸው ላይ ግን የማደሪያው ድንኳን ያድራል። እሱም የኢየሱስ ክርስቶስ ምሳሌ ነበር። ልክ ኢየሱስ ክርስቶስ መጥቶ በእስራኤል የዛሬ 2000 ዓመት ልክ እንደ ማደሪያው ድንኳን በሰዎች መካከል ኖረ። እኛም አንድ ልጅ ከአባቱ ዘንድ እንዳለው አይነት ክብር የሆነውን ክብሩን አየን ይላል። ያ የማደሪያ ድንኳን በ12 የእስራኤል ነገዶች መካከል በነበረበት ጊዜ እንደ ሌሎቹ ድንኳኖች ከቀይ በግ ቁርበትና ከአስቆጣ ቁርበት የተሰራ ነው። ምንም ልዩነት የለውም ከውጭ ስናየው። ነገር ግን ክብሩ ያለው ውስጡ ነው። አንደኛ ከውጭ የሚታይ የደመና አምድ በቀን አለ፣ የእሳት አምድ በሌሊት አለ። ሌላው ድንኳን ላይ ያ የለም። ሌላው ድንኳን ላይ የሚኖረው ሰው ነው፣ እዚህ ድንኳን ውስጥ ግን እግዚአብሔር ነው የሚኖረው። ሌላው ደግሞ ድንኳኑን ስንመለከት ከውጭ ስናየው ቁርበት ነው፣ ምንም የሚማርክ ነገር የለው። ነገር ግን ወደ ውስጡ ስንገባ ወገኖቼ ምንም አይነት ተፈጥሯዊ ብርሃን አይገባበትም፣ ዝግ ነው። በመጋረጃዎች በቀይ በሐምራዊ በሰማያዊ ግምጃ የተዘጋ ነው። ውስጡ ግን 24/7 የማያቋርጥ ከነጠረና የጠለለ የወይራ ዘይት የሚወጣ በወርቅ ከተሰራ መቅረዝ ውስጥ የሚበራ ብርሃን አለው። የትም ቦታ ሰው በምድር ላይ ሊያደርገው የማይችል ራሱ እግዚአብሔር ኬሚስት ሆኖ የቀመመውና ለሙሴ የሰጠው ዕጣን በዛ ውስጥ ይጨሳል። ልዩ መዓዛ አለ። እና ቅድስተ ቅዱሳኑ ደግሞ በጣም ቅርቡ ነው፣ በመጋረጃ ብቻ ነው የተለየው። ስለዚህ ውስጡ ደግሞ ማን አለ? እግዚአብሔር አለ። ስለዚህ ያ ኢየሱስ ክርስቶስ ስጋ ለብሶ ለ33 ዓመት ተኩል በምድር ላይ ሲመላለስ እርሱ የማደሪያው ድንኳን ነበር። ስለዚህ ክብሩን አየን ይላል። እዚህ ስለ ክብሩ ጥቂት ነገር ነግሬያችሁ ልጨርስ። ምንድን ነው ስለ ክብሩ? ክብሩ ማንም ሰው የሚያየው የሆነ ጸዳል፣ የሆነ የሚያበራ የሚያብረቀርቅ የሚያንጸባርቅ ነገር አልነበረም። ኢየሱስ ክርስቶስ ፊት ላይ የነበረ ነው አልነበረም። እንደ ሳማ ቢሆን ሰው ሊከተለው ነበር፣ ሰው ሊያምነው ነበር። አንደኛ ጠጋ ያሉት ናቸው ክብሩን ያዩት። ለዚህ ነው ዮሐንስ አንድ ልጅ ከአባቱ ዘንድ እንዳለው አይነት ክብር የሆነውን ክብሩን አየን ይላል። ስለዚህ የተጠጉት ናቸው ያዩት፣ ውስጡን ማየት የቻሉት። እንዴት ነው ውስጡን ማየት የቻሉት? አይናቸው የተከፈተ፣ አይናቸው የበራላቸው። ሌላው ክብሩ የታየበት መንገድ ይሰራው የነበረው ስራ ነው፣ ተአምራቶቹ ናቸው። ለምሳሌ ምዕራፍ 2 ላይ መተን ስንመለከት ምን የሚል ቃል እናገኛለን? እዚሁ ዮሐንስ ወንጌል ምዕራፍ 2 ውሃውን ወደ ወይን ጠጅ ከለወጠ በኋላ ኢየሱስም የተአምራቶችን መጀመሪያ የምልክቶችን መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል 2:11 ላይ። ከዛ በኋላ 11:4 ላይ ደግሞ ሄደን ስንመለከት ታስታውሳላችሁ አላዛር በታመመ ጊዜ
ወደሱ መልእክት ሲላክበት ምንድን ነበር ያለው ጌታ ኢየሱስ ክርስቶስ? አይለክፉ አይደለም የሰው ልጅ በርሱ እንዲከብር ነው ብሎ አለ። እውነትም ከብሮበታል። ያ ብቻ አይደለም ወገኖቼ፣ እንደገና እዛው ቁጥር 40 ላይ ደግሞ ምዕራፍ 11 ላይ ማርታ ይሸታል ምናምን አንብላ ስትለው ወደ አስክሬኑ በመቃብሩ በቀረበ ጊዜ ብታምኝሴ እግዚአብሔርን ክብር እንድታይ አልነገርኩሽምን ብሎ አላት። ስለዚህ በተአምራት ውስጥ ክብሩ ነበር። ያ ብቻ አይደለም ወገኖቼ፣ በመስቀል መከራውም ውስጥ ክብሩ ነበር። ጌታ ኢየሱስ ታስታውሳላችሁ ምዕራፍ 12 ቁጥር 23 ላይ ምን ብሎ ራሱ ተናግሯል? ላንብብላችሁ። ኢየሱስ መልሰላችን የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። ተመልከቱ፣ ይከብር ዘንድ ሰዓቱ ደርሷል። ምን ማለቱ ነው? ስለ መከራው ሲናገር ነው። እስከ 24 ድረስ ብታነቡት እውነት እውነት እላችኋለሁ የስደት ቅጣት በምድር ላይ ወድቃ ካልሞተች ብቻ ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ብሎ ስለ ሞት መከራው ተናገረ። ምዕራፍ 13 ቁጥር 31ም ላይ እንደዚሁ ተናግሯል። ምንድን ነው ያለው? ምዕራፍ 13 ቁጥር 31 እንደዚህ ይላል፣ ከወጣም በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለሱ ከበረ። እግዚአብሔርም ስለሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ያከብረዋል፣ ወዲያውም ያከብረዋል ብሎ ስለ ሞቱ ተናገረ። ስለዚህ ጌታ ኢየሱስ ክርስቶስ ኢቭን በመስቀል ላይ ሆኖ እንኳ ማን ነበር ካላችሁኝ፣ የክብር ጌታ ነበር። በጣም ደስ የሚለኝ ቃል ሁለት አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 7 ላይ ሄዳችሁ ስትመለከቱ ምን ይላል ሐዋርያው ጳውሎስ? የዚህ ዓለም ገዢዎች እንኳን ይህንን ምስጢር አላወቁትም፣ አውቀውትስ ቢሆን ኖሮ የክብርን ጌታ ባልሰቀሉትም ነበር ይላል። ይሄ ክብር ዝም ብሎ በውጭ የሚታይ ሳይሆን በባህሪው በማንነቱ በውስጡ የሚታይ የተገለጠላቸው የቀረቡት ያዩት ያወቁት አይናቸው የበራላቸው የተከፈተላቸው የሚያዩት ክብር ነበር። ስለዚህ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በብሉይ ኪዳን የነበረው የማደሪያው ድንኳን የተሞላው ምንድን ነው ካላችሁኝ፣ ሕግና ምሳሌ ነበር። በጣም ብዙ ሕግጋት ነበሩት። እንደገናም ደግሞ ሁሉ ነገር ጥላና ምሳሌ ነበር። አሁን ግን ወገኖቼ ኢየሱስ ክርስቶስ በመካከላችን በሰዎች መካከል ያደረው ሕግና ምሳሌን ተሞልቶ ሳይሆን ጸጋንና እውነትን ተሞልቶ በመካከላችን አደረ። እንዴት ድንቅ ነው ወገኖቼ! በዚህ አንድ ቁጥር ውስጥ ምን ያህል ብርሃን እንዳለ ስታዩ ትደነቃላችሁ። አጭር ጸሎት እንጸልያለን። ቅዱስ አባቶ እናመሰግንሃለን፣ ልጅህን ኢየሱስ ክርስቶስን ስለገለጥክልን። ጌታ ጸልያለሁ፣ አሁንም እነዚህ ወገኖቼ ከዚህ ከሰሙት በዚህ ጥቂት ደቂቃ ውስጥ ከሰሙት በላይ በሚያሰላስሉት ጊዜ፣ በሚያስቡት ጊዜ፣ በሚጸልዩ ጊዜ ጌታ ሆይ የበለጠ መገለጥ እንድሰጣቸው በብርሃን ብርሃንን እንዲያዩ ወደ መረዳት ባለጠግነት ውስጥ እንዲገቡ ያንተን ምስጢር እሱንም ኢየሱስ ክርስቶስን እንዲያውቁ ነው እጸልያለሁ። ጨለማ ሁሉ ይገፈፍ፣ ብርሃን ይብራ። አዎን ይህ ከዘላለም የነበረ ሁሉን የፈጠረ ጌታ እንዴት ዝቅ ብሎ ሥጋ ሆኖ እንደመጣና በእኛ መካከል እንዳደረ እንድናስብ እንድንረዳ አግዘን። ይህ ምስጢር ነው፣ ዝም ብሎ የሚገባ አይደለም። አንተ ስትገልጥ ግን ይሆናል። በኢየሱስ ክርስቶስ ስም ይገለጥላቸው፣ ይፈውሳቸው። ጌታ ሆይ አንተን ወደ ማምለክ፣ ለአንተ ወደ መገዛት፣ አንተን ወደ ማክበር፣ ለአንተ ወደ መሰጠት ያምጣቸው። ስለነበረን ስለሰጠን ጊዜ እናመሰግንሃለን። ክብር ሁሉ ለስም ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። ውድ ወገኖች እንደተባረካችሁ እንደተጠቀማችሁ አምናለሁኝ። ለሌሎች ሼር እንድታደርጉ ወሬውን ደግሞ እንደዚህ አይነት ትምህርት እንዳለ እንድታደርሱ ብዙዎች እንዲካፈሉት እንድታደርጉ እጋብዛችኋለሁ። ወዳችኋለሁ። በሚቀጥለው ፕሮግራማችን እስክንገናኝ ድረስ በዚሁ እሰናበታችሁ።